ጥሩ ቤት እንደምናገኝ ተስፋ አደርጋለሁ ይሄኔ ልጅ ያድርገው ያድርገው ውይ እንዴት አይነት ቆንጆ ቦታ ነው ልጅ ፈጣሪ ይርዳል በቀኝ እግራችሁ በቀኝ እግራችሁ ግቡ አሜን ይቅና እንዴት አደራችሁ እንኳን ደህና መጣሽ ወይዘሮ ዘይነብ አቶ ሳሚ ማለት እሱ ነው እንደምን አደርክ ሰላም እንኳን ደህና መጣችሁ ተቀመጡ አንዴስ መደናነ ደና ነኝ አመሰግናለሁ ሻይ ነገር ይምጣላችሁ ይቅርብ በጣም አመሰግናለሁ ይቅርብ እናመሰግናለን እንግዲህ ተያዤ የምትሆነው የሱልጣን ማለት እሷ ናት ተያዤ ያስፈልግሻል ስላልክ እየሱልጣንን ይዤ መጥቻለሁ በጣም ጥሩ ስለዚህ አሁን ስለ አንድ አንድጎች እናውራ እሱን ካቶ ባህሪ ጋር እኮ ተነጋግረናል ሲሚኝ የኔ ልጅ የምትከራዩት የቤተሰብ ቤት ነው ይኸውልሽ ሲሚኝ ሙሉ ቤተሰቦች እዛው አፓርታማ ላይ ነው የሚኖሩት እና ቤተሰብ የሆነ ሰው እንዲከራይ ነው መፈልገው ይቅርታ እኛም ሙሉ ቤተሰብ ነን እሺ ባለቤትሽ ምንድን ነው የሚሰራው ባል የለኝም ሶስት ሴቶች ነን እዚህ ቤት የምንኖረው እኔ እናቴ እና ሌላኛዋ እናቴ እንዴት አልገባኝም ማለትም ሁለት እናቶች ነን ያሉ አሁን የምትይው ነገር ምንም አልገባኝም ነገሩ ግር የሚል ነገር ነው ቤቴ ውስጥ ትዳር የሌላቸው ሴቶች እንዲኖሩ አልፈቅድም በጭራሽ ፈጣሪ ይመስገን ሶስታችንን ባለ ትዳሮች ነን ግን ባለቤቶቻችን አጠገባችን የሉ ማለቴ ልጄ አሁንም ቢሆን ባለ ትዳር ነች እማ አባክሽ ባህሪ እንደዚህ የተወሳሰበ ነገር አልፈልግም እሺ ቆይ አንዴ ምንድነው የተወሳሰበው አልገባኝም የሰው ልጅን በትዳሩ አይደለም የምትለካው በዛ ላይ ልጅም እንደኔ አይነት ተጣፋንታ ሊገጥማት ይችላል ይቅርታ አድርግልኝ ግን እኔ በቁሜ ያለው ሴት ልጅ ብቻኛ ሆና እንድትኖር አልፈቅድላት ወይ ምን ለማለት ፈልገ ነው ሰውዬ አልገባኝም ችግር ምንድነው እባክሽ ፈጣሪ ስራአትን ይስጥሽ ባህሪ ደውልልኝ ሄጃለሁ አንተ ደግሞ የሚያስብ ጭንቅላት ይስጥሽ ወንድሜ አቶ ባህሪ ምንድነው ጉዱ እኔም እኮ ላንተ ኮሚሽን ሰጣህለው እኔ እንደዚህ ሲናገረኝ ዝም ልትል አይገባም ቆይ ንገረኝ እንደዚህ ነበር ለካ አንተ ጋር የተነጋገርነው ወይዘሮ ዘይነብ ሰውየው ትንሽ ገንዘብ ስለሚወድ ነው አንቺም ገና የሙከራ ጊዜሽ ላይ ያለሽ ተበቃ እንደሆነ ሻውቃ እና ወይዘሮ ሱልጣን ደሞ ነጋዴ ብትሆንም ሱቋ እንደሸጠችው ሰምቷል ዋስ መሆን አትችልም ኪራይ በምን ትከፍለኛለሽ ብሎ ቆይ ግን እዚህ ምድር ላይ ስንት አይነት ሰው ነው ያለው መቼም ኪራዩ አይቀርበትም አይደል ምን አይነት ሰው ነው ቤት ለመከራየት ግዴታው እንዲያስፈልጋል እንዴ እንግዲህ ምን አይነት አሳፋሪ ነው በላሁን አንተ ቆንጆ ቤት ካላሳየን እሺ ሌላ ቤት አለ ባለቤቱ ሌላ ሀገር ነው የሚኖር እሺ ጥሩ እሱኛው ቤት ትንሽ ወደድ ይላል እና በጣም ትልቅ ቤት ነው እዛ ከዚህ በል ተመችቷችሁ መኖር ትችላላችሁ ለገንዘቡ ምንም ችግር የለውም ኮሚሽንህን እናስባለን በላሁን አንተ ቤቱን አሳየን ከዛ በኋላ ተነጋግረን እንወስናለን እሺ በቃ እንሂድ እሺ ሰውየው ገና በጧቱን ያናደደው እሺ በቃ ወይ ፈጣሪ ተረጋጋ ምን ያለ መጥፎ ሰው ነው እሺ ምን ማለት ነው ያለገበይ ሴት ማለት ግቡ ወይ በጣም ቆንጆ ነው በጣም ያምራል ያምራል ልጄ እያየሽው ነው በጣም ትልቅ ቤት ነው ወይ ጉ ሳኪን እያየሽው ነው አይደል አዎ በጣም ቆንጆ ነው ቆንጆ ጓሮም አለው ግን ደግሞ ልጄ ይሄ በጣም ትልቅ ነው በየቀኑ ልናጸዳውም አንችልም አሁን ባለሽ ደሞዝ ኪራዩ መክፈል አትችይም ዘይነብ ልጄ ስሚ ለሰውየው ብዙ ጥሩ ነገር አትንገሪው ኪራዩን ከፍ ያደርግብናል እሺ እሺ መጀመሪያ ቤቱን እየዞርን እንየው አዎ ቤቱን እንየው ልጄ እኔ ደግሞ ኩሽናውን አየዋለሁ ዘይነብዬ ይሄን ይውማ ይኸውልህ ወንድሜ ይሄ ተሰብሯል ይሄንን ይውማ ስሚ እትዬ ሱልጣን ቆይ ቆይ ለአዲሱ ቤትሽ ቀብድ ከፍለሻል እንዴ አዎ የኔ ልጅ ሐሳቤን ቀይሬያለሁ ካልሽ ሊመልስልሽ ይችላል እንዴ ልጅ አዎ መብቴ እኮ ነው ይመልሱልኛል እንደዛ ከሆነ ቤቱን በደንብ እንየው የመጣልሽ ሐሳብ ካለ ትነግሪኛለሽ እስኪ እዩ ቤቱን በደንብ ተመልከችው ቆይ ሁላችንም እዚህ እንድንኖር ነው እንዴ ልጄ እትዬ ሱልጣን ብዙም አልጫንሽም ነገር ግን የምትፈልጊ ከሆነ በጣም ደስ ይለኛል ግን አንቺ ሰኔ ነው አብረን ብንኖር ደስ ይለኛል አንቺ ደስ አይልሽም እንግዲህ እኔ ልጅ እውነት ለመናገር
የተከራየሁበት ቤት ሩቅ ነው እና ከወዳጄ ጋር ተራርቀን ነው የምንኖረው። ለመገናኘት ብንፈልግ ራሱ ሶስት ባስ ይዘን ነው የሚሆነው። ወይ እዚህ ብትሆኚ መልካም ነው። በጣም ነው ደስ የሚለኝ። በጣም ደስ ይላል። ወይ እኔም በጣም ደስ ይላታል። ሁላችንም ይሄን ነገር ሁሉ የምንመኘው ነበር። እሷም ደስ ይላታል አይደል? አዎ ይላታል። ይሄን የወሰናችሁ መሰለኝ። አዎ ይሄን ቤት እንከራየዋለን። ግን ደግሞ ኪራዩን ቀንሰው ወንድሜ። ገንዘቡን መቀነስ አለብህ። እሺ ባለቤቱ ልጠይቀው። የቤቱ ባለቤት ሌላ ሀገር ስለሚኖር ይህን ቤት የሚጠብቅለት ጠበቃው ነው። ወይዘሮ ዘይነብ ገና ደሞዝ አልተቀበሽም አይደል? ገና ስራ መግባቴ ቢሆንም ግን ጠበቃ ነኝ። ገቢዬ ከፍተኛ ነው። እናም የሙከራ ጊዜ እንዳበቃ በቅርቡ ቋሚ ቅጥረኛ ሆናለሁ። ስለዚህ አቶ ባህሪ ምንም አይነት ሀሳብ አይግባ። እሺ ወይዘሮ ዘይነብ፣ ለማንኛውም ከስራ ቦታሽ እዛ እንደምትሰራ የሚያሳይ ደብዳቤ አምጪልኝ። በኪራዩ ላይ ስለ ደንቦቹ ከተስማማን በደስታ ቁልፉን ሰጥሻለሁ። ስለዚህ ምንም አይነት የሚያስጨንቅሽ ነገር አይኖርም ማለት ነው። እሺ በጣም አመሰግናለሁ። አመሰግናለሁ። እላይ ወጣችሁ አላያችሁትም? ኑ ተከተሉ ላሳያችሁ። እሺ አሁን ኑ እንመጣለን። ለምንድን ነው እንደዚህ የሚያካብዱት? ሴቶች ብቻ ሆነን ቤት ልንከራይ ስለሆነ ነው? አብሮን ወንድ ቢኖር ኑሮ ስምምነቱን ቶሎ ይፈጽም ነበር። አሁንስ እንደዚህ አይነት ማበላለጣቸው ስልችት እያለኝ ነው። እውነት ይሄ ቆሻሻነት ነው። እሱ ምንድን ነው? እኔ ባስረዳሽም አንቺ አትቀበይም ወዳጄ። ግን እኔ እንዳንቺ አይደለሁም። እሺ ዘይነብ፣ አንድ ነገር ልጠይቅሽ ልጄ። እነዚህ እቃዎች እዚህ መሆን አይችሉም? ሁሉም ነገር በጣም ቆንጆ ነው ልጄ። አታስቢ፣ ስምምነቱ ላይ ስላለ ሁሉም እዚህ ነው የሚሆኑት። ውይ በጣም ነው ደስ የሚለው። በእውነት በጣም ቆንጆ ነው። እሺ እኔ ላይ ልሂድና ለውሽ። አዎ ወዳጄ። ውይ በጣም ቆንጆ ነው። ቆንጆ ምርጫ ነው ያላቸው። አማ ውይ፣ እውነት ነው። በጣም ቆንጆ ምርጫ ነው። ይህን አበቦች እንዴት ነው ያበባችሁት? ሰላም። ምንም አይነት ነገር ብትመግቢያቸውም ከአንቺ ውበት ጋር አይስተካከሉ። እንዴት ቆየት ነው ያለኸው? ደህና ነህ? በጣም ደህና ነኝ የኔ ውድ። ቡና ለመጠጣት ወደ ፔሮሎት ልሄድ ነበረ እና ሙጂጋን አብራኝ ብትሆን ብዬ ነው የደወልኩልሽ። መምጣት አልችልም። ሰፈሩ ሰው ሊያየኝ ይችላል። ከዛ ችግር ነው የሚፈጠረው። የኔ ሙጂጋን፣ ችግር ብፈራ ኖሮ ከአንቺ ፍቅር ይዘኝ ነበር። ቆይማ አልገባኝም። አሁን የተናገርከው ነገር መጥፎ ነገር ነው ወይስ ጥሩ ነገር ነው? ምን አይነት አስተያየት ነው? ሙጂጋን፣ ጠዋት ላይ ስነሳ መጀመሪያ የማናግረው ሰው አንቺ እንድትሆኝ ይፈልጋለሁ። ይህንን ነገር ለሀያ ዓመታት ስጠብቀው ነበር። ዛሬ ለመጀመሪያ ጊዜ ያናገርኩት ሰው አንቺ ነሽ። ገና መነሳት ነው እንዴ? ግን ማንንም ሰው አላናገርኩም ነበር። እኔ የማናገረው ሰው ቤት ሞልቷል። ግን ማናቸው ምንም አይሰሙኝም። ቤቱ ገሃነም ሆኖብኛል። እሺ እንደዛ ከሆነ መጥቼ ወስድሻለሁ። መኪና እልክልሻለሁ፣ ከዛ በጀልባ እንዝናናለን። ወደ እኔ ነይና ቀኑን አብረን እናሳልፍ። ወይዘሪት ሙጂጋ፣ አይ ከቤት መውጣት አልችልም። አሁን ሁሉ ነገር ተወሳስቧል። የጻፍኩልሽን ማስታወሻ አንብበሽዋል? አንብቤዋለሁ። ስለዚህ ተረድተሽኛል ማለት ነው። በሚገባ ተግባብተናል። ውይ ሙጂጋን፣ በይ አሁን ድርቅና ወንተይና ነይ አብረን ጥሩ ጊዜ እናሳልፍ። እሺ እመጣለሁ። እመጣለሁ ማለት ምን ማለት ነው? መጥቼ ልውሰድሽ ወይስ መኪና ላክልሽ? አያስፈልግም። አሁን ስልኩን ዝጋው። በቃ ዝጋው፣ ዝጋው በቃ። ስልኩን ዘጋሽው? አይ ሙጂጋንዬ። ይልማስ፣ እንዴት አደርክ? እንዴት አደርሽ? ቤተሰቦች ደህና ናቸው? ሰላም ናቸው። አንቺንም ሰላም ብለውሻል እህቴ። ውይ ለእኔም ሰላም በልልኝ።
ከዚህ የሚወጡ አንዳንድ ቃዎች አሉኝ። ትንሽ ብታገዝኝ ደስ ይለኛል። ማድረግ ትችላለህ? ምን ጥያቄ አለው? ወይ በጣም አመሰግናለሁ ወንድም ኤርጃን፣ እውነት በጣም አመሰግናለሁ። እውነት አንተንም በጣም አመሰግናለሁ። ሁሉም ነገር ጥሩ እየሄደ ነው? አዎ በጣም ጥሩ እየሄደ ነው። ግን ምን መሰለሽ፣ እኔም አንዳንድ ያልገቡኝ ነገሮች። በቃ ቢሮን ቀጥለዋለሁ። አገኝሽልኝ እንዴ? ወይዘሮ ጀረን አንድ ተጨማሪ አላት። እሺ በጣም አመሰግናለሁ። ምንም አይደለም። ግን ከዚህ በኋላ የሚላከውን የቡድን መልእክት አንብቢው። እሺ? እሺ በድጋሚ አይፈጠር። እሺ። ወይዘሮ ዘይነብ ስለመጣች መጀመር እንችላለን። ውድ የሥራ ባልደረቦቼ፣ ሰሞኑን በጣም እንደደከማችሁ አውቃለሁ። ዛሬ እዚህ እንድንሰበሰብ የፈለግኩት ትንሽ ዘና እንድንልና በዛውም ደግሞ ፋይሎቻችንን እንድናይ ነው። የምግብ ብፌው እየደረሰ ነው። በፈለጋችሁበት ሰዓት መመገብ ትችላላችሁ። መሀል ላይ ደግሞ እንጫወታለን። የቮሊቦል ጨዋታ እንደምትችሉ ተስፋ አደርጋለሁ። አዎ እንችላለን። በሉ መጀመሪያ የሆነ ነገር እንቅመስና ከዛ እንሰራለን። ከዛ ደግሞ ስፖርት። እሺ በሉ። እሺ እንሄድ። እኔ ልብሴ ልቀይር። እሺ ሂጂ። ና ና የኔ ውድ ውጪ የቡራን ወጥመድ ውስጥ አትግባ። አንተን ለማሳበድ ምንም ነገር የሚያደርግ ሰው ነው። ስለዚህ አታስደስተው። እሺ። ሰውዬው ተስፋ ቆርጠህ አንገትህን እንድትደፋ ይፈልጋል፣ ግን ከዚህ መንደር እንድትወጣ አይፈልግም። ብቻ ንዴትህን ተቆጣጠረው። እንደዛ ከሆነ ችግር ውስጥ አትገባም። በእውነት ይሄ ቀልድ እየመሰለኝ ነው ወንድሜ። ተረጋጋ ወንድሜ፣ ተረጋጋ። እሺ እሺ። አሁን ዛሬ ውሏችን እንዴት ነው? እስኪ ንገረኝ። ቀጥታ ነው፣ ቀጥታ ነው። ወደ ውጭ አውጡት፣ ወደ ውጭ ይዛችሁት ውጡ። ምን እየተካሄደ ነው? የምትፈልገውን እቃ ወስዳለች። የቀረውን ቆሻሻዎቿን እየጣልኩት ነው። ቆይ ወንድሜ ተውት፣ ተውት። ቆይ ምንም ነገር አያስቸኩልም። እንድትቆይ ነግሬሽ ነበር እኮ። ነግራኝ ነበር፣ ግን አሁን አብቅቷል። ልትፋታ እኮ ነው። ኖ እነዚህ እቃዎች ከዚህ ቤት አይወጡ። እባክህ እናግዛቸው። እኔ አግዛቸዋለሁ ወንድሜ። ወጣቶች፣ እቃው ተመልሶ። ደግሞ ምን ማለት ነው ወንድሜ? ያቺ ሴት ሄዳለች፣ ወደ ህይወት ተመልሳት መጣም። ቆይ ምንድን ነው ነገሩ? ወይስ እርቅ ልታወርዱ ተስማምታችኋል? መልስልኝ። እህቴ ጀሚል የት ነው ያለችው? እላይ ክፍል እያጸዳች ነው። ጥሩ፣ ወደ ታች እንድትመጣ ንገሪያት። ለሁለታችሁም የምነግራችሁ ነገር። ውይ መዲ፣ ከዛች ወላዋይ ቀውስ ልጅ ጋር ታረቀን እንዳትልኝ ብቻ። እህቴ እባክሽን ረፊ፣ አንቺ እንደ እሷ አትበያት። እሺ፣ ማንም ሰው ስለ እሷ መጥፎ ነገር እንዲያወራ አልፈቅድም። ማንም ሰው ተግባባ። እና ደግሞ አሁን ስለ እሷ አይደለም የምናወራው። ነይ ነይ። አመሰግናለሁ ወንድሜ፣ በድጋሚ ይቅርታ አድርጉልኝ። አይ ምንም አይደል፣ አመሰግናለሁ። መልካም ቀን ይሁንላችሁ። ስትወጡ በዛውም በሩን ዝጉት። እናመሰግናለን ወንድሞቼ። እባክህ ወንድሜ ከእኛ ጋር ተቀመጠ። እሺ እህቴ፣ እኔ የምናወራው ነገር አለ። ጋራዡን ልሸጠው ነው። ምን? በጭራሽ አይሆንም። እሱን እንድታረግ አልፈቅድልህም። ምንም ቢሆን የአባታችን ጋራጅ እኮ ነው። እህቴ ቆይ እስቲ መጀመሪያ አዳምጪ፣ የተፈጠረውን ነገር እንወቅ። እህት ሙጅጋን፣ እባክሽ ለመረጋጋት ሞክሪ። ወንድሜ፣ ማን ነው ጭንቅላትን እንደዚህ የበረዘው? ከዚህ ሁሉ ዓመታት በኋላ ያለቀ መህዲ ጋራጅ መዘጋት ይችላል? ምን ያልክ ነው? እሺ እኛ እዚህ ምን ልንሆን ነው? በዛ ላይ ይሄ አባታችን ትውስታ ነው። ይህ ንቀት ነው። እህቴ እባክሽ መጀመሪያ ተረጋጊና መህዲን ስሚ እባክሽ። አየሩ ደስ ይላል አይደል? አቶ ባሪሽ እንንቀሳቀስ አይደል? በጣም ደስ የሚል ቀን ነው። በሉ እየተዝናና ግጥሚያው ሊጀመር ነው። ኑ። ሴቶች ከወንዶች ጋር ነው የምንጋጠመው? አንዱ ቡድን ደካማ ስለሚሆን ነው። ለስለስ ብለን እንጫወትላችኋለን። ምንም ለስላሴ ምናምን አያስፈልግም አይደለም? ሴቶች መጥፎ ሀሳብ አይመስለኝም። ምን ትያለሽ ዘይነብ? ከወይዘሮ ጀረን ጋር እስማማለሁ። የወንዶች አዘኔታ አያስፈልገንም። ደግሞ እኔ ተማሪ እያለሁ እጫወት ነበር። ተይ እባክሽ። ግን እሱን ሲቪሽ ላይ እኮ አልጻፍሽውም ወይዘሮ ዘይነብ። በል እስማኤል፣ ወደ ሜዳው እንግባና እንጋታ። ጥሩ ሰራቢ እንደምትሆን ተስፋ አደርጋለሁ። በእሱ ተማመንብኝ አለቃ። እኔም አለሁበት አቶ ባሪሽ። ሙራት ካለማ በጭራሽ አንሸነፍም።
አሁን ብትፈሩ ጥሩ ነው ሴቶች ሴቶች ምንም መደናገጥ አያስፈልግም በቡድን ከተጫወተን እናሸንፋለን መጠንከር ብቻ ወይዘሮ ዘይነብ ልምዱ ካለሽ ኳሱን መሰረብ ያለብሽ አንቺ ነሽ እሺ እስከዛሬ ስንኖር የነበረው ራሳችንን እየደጎምን ነበር አይደለም ግን ደግሞ ቤተሰባችን ማደግ አለበት መለወጥ አለበት እና ደግሞ ሁላችንም ደስተኛ መሆን አለብን እህት ሙጅጋን አስቢበት ማለቴ ይኸውልሽ አጎቴ ጀሚል ቢኖር ኖሮ ነፍሱን ይማረውና በህይወት ቢኖር ኖሮ በእርግጠኝነት በዚህ ሀሳብ ይስማማል አንቺስ ምን ትያለሽ ጀሚሌ ንገሪን እስኪ ሰገምት መህዲ የኛን ድርሻ ይሰጣናል አይደለም እንዴ አይደል አሁን እህቴ ልክ ነሽ ሁሉም ነገር እንደዛ ነው የሚሆነው ይሄ የሁላችንም ውርስ ነው የእናንተን አቂዤ የትም መጥፋት አልፈልግም እንደዛ ከሆነ እሺ ሲጀመር ቀድማ አንተ ለሁላችንም ሁሉንም ነገር አስበህበታል በውሳኔ ሙሉ እምነት አለኝ ወንድሜ ማለቴ በእናንተ ውሳኔ በደንብ እስማማለሁ እኔም ደግሞ ገንዘቡ ያስፈልገኛል ከልጄ ጋር የራሴን ህይወት መመስረት ፈልጋለሁ እንደሚ ያቺ ሴት ልብን ስላደማችሁ ብቻ አንተ ምኛን እዚህ መጉዳት አለብህ አይደል ነገሩ እንደሱ ከሆነ ለምን ቤቱንም ሸጠው አውጥተህ ጎዳና ላይ ጥለንም ሀ መጥፎ ነገር አትናገር እህት ቆይ ይሄንን ሁሉ አመት አስተዳድሮ የነበርኩትን ያልነበርኩ ስሚ ቆይ ንገሪኝ እስኪ ከ17 ዓመቴ ጀምሮ እዚህ ቤት ጌታ አድርጋችሁ አላስቀመጣችሁኝም ለዚህ ቤት ምግብ ሳመጣ የነበርኩት ሳስተዳድር የነበርኩት እኔ ነኝ የመወሰን መብት ሰጣችሁኛል ስለዚህ እስከዛሬ ታደርጊው እንደነበር አሁንም ታከብሪኛለሽ ሁላችንም ደስተኞች እንድንሆን ፈልጋለሁ ስለዚህ ሁላችሁም ደግፉኝ አ ስሙኝ ከእናንተ የምጠይቀው ይህንን ብቻ ነው ስራውን ተለቅ ወዳለ ንግድ ነው የምቀይረው በሁላችንም ስም መህዲ ወንድሜ ድርሻችሁን ሰጣችኋለሁ ስትል ታውቃለህ አላማ አሁን ነው የገባኝ በቃ ገንዘቡ ልትሰጠን አይገባም የእውነት ተወው እኔ ራሴን በሆነ መንገድ እችላለሁ አትጨናነቅ አያስፈልግም እህት ያልኩት ነገር በጭራሽ አይቀየርም አላማዬን ለማሳካት እናንተን አላስቸግርም ሀሳብ አይግባሽ ደግሞም ታውቂያለሽ እስከ ሞት ድረስ እናንተን የመንከባከብ ግዴታ አለብኝ የእህቴ ልጅ የጀመረችውን ትምህርት አሁን ትቀጥላለች ስራ መስራቷን አቁማ ትምህርቷን ትማር በፍጹም እንድታዝን አታድርጊያት እኔ እንደዛ እንዲሆን በፍጹም አልፈልግም ለእሷም ሆነ ለክብሪትም ለሁሉም የሚያስፈልገውን ነገር ነው ያደርጋለሁ እናንተ አታስቡ በጣም ጥሩ ወንድማችን ይቅርታ የፈታት ሙሽራ የፍች ገንዘብ ትጠይቃለች ምን ነው አትጠይቅ ምለሽ ነው የሀብት ክፍፍል የሚባለውን ታውቅ የለ ልጅቷ ምንም ቢሆን የሳኪኒ ልጅ አይደለች እንዴ ከፊት ያለውን የሚመራው ከኋላ ያለው ጎማ ነው እህቴ ይሄ ምን አይነት ጋጠወጥነት ነው ቆይ ዘይነብ እንደዚህ አይነት ሰው ናት ታያለሽ አሁን ምን አይነት ሰው እንደሆነች ግልጽ ሆኖ ይታያል እሷ እኮ እዚህ ሆና ነፃነቴ ምናምን እያለች ስጮህ ነበር ቆይ አታስታውስም እንዴ የወንድም ኢሳን ሙሽራ ፍቺ ስትጠይቅ ሰውየው ያለውን ሀብት በሙሉ ንገሩኝ በግማሽ እንደተከፈለችው ረሳችሁት ይህችም ዘይነብ ተብዬ ልክ መህዲ ይህንን ጋራዥ እንደሸጠው ስትሰማ እፈልገዋለሁ ትላለች ታያለ ምን አለች ትላላችሁ ይህ ሁሉ ነገር ባይፈጠረ ቤናሌ ትናስ ቤናል እንትን ለልጁ ጥልፍ ለመስራት ክር ልትገዛ ወጥታለች ከሰው ጋር ነው የላኳት አታስብ አሁን ፊቴንና እጄን ልታጠብ ስለዚህ ነብስ አወራ ሙቀት ለቀቀች ብንች ሰላቢ እህት ሙጅ ጋር ናብዳለች ውይታ
ሄሎ ሄሎ አቤት ቡራን ለምንድን ነው አስሬ የምትደውልልኝ ማንሳት እንዳልቻልኩ አይገባህም በጣም አስጨነቅሽኝ እኮ ሙጂጋን እንዴት ነሽ ደህና ነሽ ደህና ነኝ ቡራን ግን አሁን አልችልም ለማንኛውም እየጠበቅኩሽ ነው እናም እኔ የሚያመጣሽ መኪና ልክልሻለሁ ቀበሌው አጠገብ ቆሞ ይጠብቅሻል ሺ አመት ቢፈጅብሽም ጠብቅሻለሁ ሰማሽኝ አይደል ገባኝ ግን በሬ ላይ የሚጠብቀኝ ሰው እንዳለ ይኸውልህ መህዲ ቤት ነው ችግር እንደሚፈጥር ታውቃለህ አሁን ዝጋው ብቻ መውጣት ከቻልኩ ራሴ እደውልልሃለሁ በጣም ደስ ይላል በጣም ደስ የሚል ጨዋታ ነበር በጣም አሪፍ ነበር ከሴቶች ተሸደፈ በጣም ያናድዳል ምንም ማለት አይደለም በጣም ያናድዳል እንኳን ደስ አለሽ እንኳን ደስ አለሽ አመሰግናለሁ አቶ ባሪሽ ፎጣ እሱን አንተ ተጠቀመው ሙራት ይበልጣል አንተ ያስፈልጋል እሺ በሉ አሁን ደግሞ ቡናን ጠጣ ከዛ በኋላ ስለ ኤኤስዲ ድርጅት ጉዳይ እናወራለን እሺ እሺ ኑ በሉ ሴቶች ብራቮ ሴቶች ምንድነው ነገሩ እ ስለዚህ አዲስ ስራ ምን የምትለው ነገር አለ እመኚ ጥሩ ነው የሚሆነው ሐሳብ አይጓሽ ከወንድሜ ጋር አብረን ተረጋግፈን እንሰራዋለን ባሁኑ እንረዳዳለን ፈጣሪ ይርዳችሁ አሜን ኑ እንግዲህ የሚያስፈልግ ነገር ካላሳውቀኝ እሺ ገንዘብ ካስፈልጋችሁ ንገረኝ ምንም ቢሆን መህዲ እንድጨናነቅ አልፈልግም እሺ ግን ምንም አያሳስብሽ እኛ ራሳችን እንወጣዋለን እሺ ሰላም ነን እሺ ቆይ ምንድነው እረፍ በቃ ነው ምን አደረኩኝ እሺ ስም እዚህ ጋር በፍቅር ለሞት አልደረስኩም እኮ ሰላም ነው ያልኩት አአ ኑህ ቆይ በቃ ገብቼ ሻይ ላምጣልህ እሳትን በእሳት አይደለም የሚባለው ለተኩሳት ጥሩ ነው በጣም ምርጥ ሐሳብ ነው እንደሱ ከሆነ ቀልሽ አትፍሪያ ቦታውና ሰዓቱን መልእክት ልክልሻለሁ ከዛ እንገናኛለን አይቼዋለሁ እሺ በቃ ጥሩ እንገናኛለን አይደል መልስሽን እንጠብቃለሁ በይ መልሽልኛ እንደኔ በዚህ ነጥብ ላይ ከጓደኞቻችን ጋር መነጋገር አስፈልግ ይመስለኛል ያው እኛንም ነው የሚጠቅመን የእውነት ሁላችሁም በጣም ጥሩ ሐሳብ ነው ያመነጫችሁት በጣም ነው ማመሰግነው ስለዚህ ያሉን ፋይሎች ላይ ይሄንን ተግባራዊ እናደርገው ሁላችሁም ማስታወሻ ይዛችኋል አይደል አዎ አቶ ባሪሽ ከሆነ ረፍት እናድርግ የራበው ሰው ካለ መብላት ይችላል አቶ ባሪሽ የምትፈልገው ነገር አለ አይ የለም ራስ ይዋነሳ አቶ ባሪሽ ባክን የሚመች ከሆነ አንድ ነገር ልጠይቅ ነበር ይቻላል ምንድን ነው ቤት ልከራይ ፈልጌ ነበር እና ለውሉ እዚህ እንደምሰራ የሚያሳይ ደብዳቤ እንዳመጣ ጠየቁኝ ቤቱን ብቻሽን ነው የምትከራዩ ባለቤትሽስ ልንፋታ ነው ምን ትቀልጃለሽ እናም ባክ ይህንን ቤት ቶሎ መከራየት እፈልጋለሁ አቶ ባሪሽ ገባኝ እንዴት ከባድ እንደሆነ አውቃለሁ እኔም ያለፍኩበት መንገድ ከልብ ነው ምን ነው ተገረምሽ? እንጃ አንተ ትዳር ይኖርሃል ብዬ ስላላሰብኩ ነው መሰለኝ ስለዚህ ብቸኛ ነው መሆን ያለብኝ? አይ አይደለም ማለቴ ስራን በጣም ስለምትወደው ነው እንደዛ ያልኩ አንቺ ጥሩ ጠበቃ ነሽ ቶሎ ነው ጉዳዩን የተረዳሽው የቀድሞ ሚስቴ ሁሌ የምትለኝ እሱን ነበር ለዳኛው የገባው ስራውን ነው ብላ ነበር ባሪሽ የስራ ፍቅር አለው ግን ስትዋወቃ ጊዜ ጀምሮ እንደዚህ አይነት ሰው ነበር
ግን ቢያንስ እሷ ደስታዋን አጣ አብራ ለመቀጠል እንደነዘነዘች እንደዚህ መስልሽ የውልሽ ዘይነብ እሷ ደስታዋን ያጣችው በራሷ አጭ ነው ለአመታት እንደዛ ነበረች ስሚ አንድን ሰው ስታፈቅሪው አብረሹ ብዙ ቦታ ትሄጃለሽ ግን ማን ላይ ስትደርሺ ይቀየሩብሻል እሷም የማላቃ ሰው ነው የሆነች እጅግ በጣም የሚወደዱ ሰዎች እርስ በርስ መጓዳዳታቸው በጣም ያስጠላል በርግጥ በጣም እንደሚያፈቅሩሽ ይነግሩሻል እነተም ነው ግን ከዛ ደግሞ ፍቅሩ ይቀየራል ዋናው ነገር ፍቅርን የምትለውጭበት መንገድ አንይና ማዲ ሰላሞን እየቻለን ነው ጦርነት የፈጠርነው በሚያሳዝን ሁኔታ አንይ ማንተም በሚወዳቸው ሰዎች ነው የተፈተነው አቶ ባሪሽ እነተ ነው ስለዚህ ህይወት አጋርሽን ስትመርጪ ያ ሰው ተጎዳ እንደሆነ በጥንቃቄ መመርመር አለብሽ እንጃ ከዚህ በኋላ ወንዳላምንም ሁሉም አደገኛ ሆኖ ነው የሚታዩኝ አይ አይ እሱ ጊዜያዊ ስሜት ነው አታስቢ ይቅርብኝ ይቅርታ እኔ ለራሴ በደንብ አውቃለሁ ልጅ አለችኝ ብለሽ ነበር አይደል እንዲላራ 17 አመቷ ነው በጉዲፈቻ ነው ሰርናት ገና በጣም ሊሳለች ማዲ ጎዳና ላይ ግንቷት ነው የራሱ ጋራጅ ውስጥ አስገባትና እዛ መኖር ጀመረች ትምርት ግቢ ሲላትም ያለች አልተስማማችም ነበር በመከራ ነው ያስማማዋት አሁን ግን በጣም ስኬታማ እንደምትሆን ተስፋ አደርጋለሁ በጣም ጎበዝ ናት በ25 አመት ሺ 40 አመት ሰው ህይወት ነው ምትኖሩ ዘይነብ ይሄ በጣም ከባድና ብዙ አላፊነት አይመስልሽም በጣም እናመሰግናለን አቶ ባሪሽ ደስ የሚል ቀን ነበር ለምን ሰው ሁሉ አንተ ጋር መስራት እንደሚፈልግ ዛሬ በደንብ ገብቶኛል እኔም አመሰግናለሁ የእውነት አቶ ባሪሽ አንተ ለቱርክ ትበዛባታለህ ሌላ የአውሮፓ ሀገራት ውስጥ ያለሽ ጠበቃ የሆንኩ ነው መሰለኝ ደስ ይላል ስራ የሰራ ሁሉ አልመሰለኝም ኦ እንደዛ ስላሰብሽ በጣም ደስ ብሎኛል ቆንጆ ቀን ነበር እንቅስቃሴም አድርገናል አንዳንዴ እንደዚህ ያሉ ቀናትን እናሳልፋለን በሉ መልካም ቀን አሜን ላንተም አሪፍ ነበር ወይዘሮ ዘይነብ ለምንድን ነው የሆነ ነገር ስትፈልጊ ጠፍረሽንም ትቆራረጥ በጣም ታበጃለሽ ልትለኝ ፈልገ ነው ተባርሽ በምን አወቅሽ ተረጋግ እየቀለድኩ ሳምታን ዶና ላውቅም ግን ያሳደገችኝ እናቴ ናርሚን ካያናት እና ካባቴ ካቶ ይክረም ጋር አስቀያሚ የሆነ የፍቺ ሂደት ውስጥ ነው ያለችው ሰምቻለሁ ከትልቅ የማጭበርበር ጉዳይ ጋር የተያያዘ ነው በጣም ያሳዝናል በሚያሳዝን ሁኔታ የምንወዳቸው ሰዎች የፍቅር ህይወት ወደ ከባድ ጥላቻ ተቀይሯል ተሳሳትኩ እውነት ለመናገር እኔ ይሄንን ጉዳይ በይበልጥ እንደማታለል ነው ማየው ወይዘሮ መልተም የትምህርት ድል እንድታገኝ እናቴ ብዙ ነገር አድርጋላታለች እሷ ናት ያስተማረቻት እናም እናቴ ከአባቷ የወረሰችውን በሙሉ ነው የወሰዱባት እና ይሄ የክስ ጉዳይ በእኛ ድርጅት እንዲታይ ትፈልጊያለሽ በትክክል አየሽ አይደል እርዳታ መጠየቅ ያን ያህል ከባድ ነገር አይደለም አይ በጣም ከባድ ነው ዘይነብ ቅር እንዳይልሽ ሰነዱን በደንብ ማየት አለብኝ እናትሽንም ማናገር አለብኝ ነፃም ሆኖ ከሶስት ሰዓት እስከ አምስት ሰዓት ባለው ጊዜ ነው ከዛ በኋላ ደግሞ ስብሰባ አለብኝ እንደጨረስ ኩራትን በላይ መቻቻል እንዴ? አዎ አዎ ይመቻናል። እሺ በቃ ለጄሬ ለንጋራትና ሰዓቱን ታመቻች። እሺ ለሁሉም ነገር በጣም ነው ማመሰግነው። ዘይነብ ጉዳዩን ይዟል አላልኩም። የምሸነፍበትን ጉዳይ ስለማሊስ ካልሆነ ላስከፋሽ አልፈልግም። አዎ በሚገባ ይገባኛል ለከና። ግን ቢሆንም ማውራታችን ለእናት ይጥቅማታል ተባሪሽ። እሺ እንደዛ ከሆነ እናወራለን። እሺ በጣም ነው ማመሰግነው። አመሰግናለሁ። አለቃ መኪናውን ላምጣው እንዴ? አምጣው አምጣው ገብቼ ልብሴ ልቀይርና ከዛ ወደ ቢቤክ እንሄዳለን ስብሰባ አለ። እንዴት ነው ቶሎ እንደርሳለን እንደው ሁሉ የምችለውን አደርጋለሁ አታስ ምንም ነገር አያመልጥም ግን ዛሬ ትንሽ ፈታ ያልክ ይመስለኛል እነቱን ለመናገር ቀኔ በጣም ቆንጆ ነበር በጣም ነው ተዝናናሁት እውነት ምንም ስራ ይሰራል መሰለኝ አዎ የእውነት እኔም እንደዛው አቶ ባሪሽ ምን ለማድረግ እንደፈለገ እኔም ገብቶኛል ሁሉም ሰው ደስ ብሎታል ታውቂያለሽ እኔ ከረጅም ጊዜ በኋላ ነው ዛሬ ደስተኛ የሆንኩት በጣም ቆንጆ ቀን ነበር በጣም
መህዲን ጋራጅ እንዲሸጣል የሚል ሐሳብ አንድም ቀን መጥቶልኝ አያውቅም ነበር። አንተ ነህ ይሄንን ሐሳብ ያሳሰብከው? አይደለም፣ የሆነት እሱ ራሱ ነው ያመጣው። ምን አውቃለሁ ብለህ ነው? አንተም ካፌን ሸጠህ አዲስ ስራ ለመስራት እያሰብክ ነው? አዎ ብዬሻለሁ። እናም ደግሞ በሐሳቤ ደግፈሽኛል። ያልገባኝ ታዲያ ለምንድን ነው መህዲ እንደዛ ሲል ጨነቀሽ? ንገሪኝ እስኪ። ለእኛም ለውጥ ይሆናል እኮ። አትፍሪ ጀሚል፣ አዲስ የምንከፍተው ንግድ ዘመናዊ ነው የሚሆነው። እና ይኸውልሽ፣ እንዳንቺ የሚረዳንና የሚደግፈን ሰው ከጎናችን ያስፈልገናል። ይኸው ደግሞ ለዛ አንቺ ያለሽልን ቆንጆ አቋም ያላትና ውብ የሆነ ሴት ደግሞ ታስፈልገናለች ለሱቃችን። የእውነቴን ነው። አትሳቂ ጀሚሌ። እና ደግሞ ከተባበርን ምንም ነገር ማድረግ እንችላለን። ይኔ ውዳ ያቅተንም፣ አንድ ላይ የምናድጋለን። እሺ፣ ፈጣሪ ይርዳን ይርዳን። ከተባበርን አብረን እናድጋለን። ስለዚህ ምንም ችግር የለውም። ነው እውነቴን ነው። እሺ፣ ግን መህዲን ማለት እንደዚህ ያለ ድንገተኛ ውሳኔ ስለማይወስን ትንሽ ለዛ ነው ግራ የተጋባሁት። ነው እውነት ጥሩ ነው። ቆይ እነሱስ የተጋቡት በድንገት አልነበረም እንዴ? ልክ ነው። ኑህ፣ ይሄ ጋራዥ ለእሱ ትልቅ ነገር እንደነበር አንተም ታውቃለህ። በዘይነብ ምክንያት ውስጡ እየተሰማው ያለው ህመም የተሳሳተ ውሳኔ እንዳየው ስንሰግቼ ነው። ኑህ፣ ለዛ ነው በኋላ ላይ ምንም ነገር ሳይኖረው ባዶ እጁን ይቀራል ብዬ ፈርቻለሁ። የምለው ገባህ? አላውቅም። ብቻ እንዴት ላስረዳሽ? መህዲ ዘይነብ ትገባኛለች ብሎ አያስብም። ላናገረው ሞክሬ ነበረ፣ ዝም ነው የሚለው። ሞክሬያለሁ። ኡፍ፣ ብቻ አላውቅም። አባታችንም ሲሞት እንደዚህ እንደነበር ታስታውሳለህ? ውስጡ ያለውን አላወጣውም። ዝም ብሎ ነው የተቀመጠው። አላለቀሰም። በውስጡ ነው የያዘው። ማናችንም ምንም ማድረግ አልቻልንም ነበር። በደንብ ይገባኛል። ግን በቃ ጀሚሌ፣ በድጋሚ መጥፎ ነገር እያወራን ነው። እባክሽ ራሳችንን አናስከፋው። በቃ አሁን ደስ ስለሚሉ ነገሮች ብቻ እናወራ እንጂ ጀሚሌ። ለምሳሌ ያህል እኔ ልጀምር። እኔ የሆነ ሁሌም የሚያስጨንቅ ነገር ሲገጥመኝ በአንድ ነገር ስከፋ፣ ቆይ ስለ አንቺ እንደማስብ ታውቂያለሽ? እውነቴን ነው። እና ትንሽ ቀለል ይለኛል። ውስጤ ጥሩ ስሜት ነው የሚፈጠርልኝ። ልክ ስለ አንቺ ሳስብ ፈገግላለሁ፣ ከዛ ደግሞ ራሴን አረጋጋለሁ። እውነቴን ነው እውነቴን ነው። ከዛም ለራሴ ጀሚሌ ስላለችልህ በጣም ጥሩ ነው ብዬ ነግረዋለሁ። ከዛም እፎ ይላለሁ። እፎይ ተመስገን አምላኬ፣ ጀሚሌ ካጠገብ ያለችልኝ እላለሁ። እድለኛ ነኝ፣ የእውነት ደስተኛ ነኝ። ምን ነው? ሁሉም ሰው ደስታ ርቆታል ነው። እና እኛ እንደዚህ ደስተኛ ስንሆን ስህተት እየሰራን ያለን የሚመስለኝ። ልክ ባንሆንስ? ለምንድን ነው ይህ ስህተት የሚሆነው? አላውቅም፣ ግን እንደዛ ነው የሚሰማኝ። ስሚን ጀሚሌ፣ ደስታ ማጣት እኮ እንዲሁም መረበሽና መጨናነቅ እንደ ሌላው በቀላሉ የሚፈታ ነገር አይደለም። በዙሪያችን ያሉትን ለማስደሰት መጀመሪያ እኔና አንቺ ደስተኛ መሆን አለብን። አይመስልሽም? አዎ፣ ደስተኛ ነን ጀሚሌ። ቢያንስ እኛ በጣም ደስተኞች ነን። እባክሽ ሁሌም እንደሰት፣ ሁሌም የኔ ውድ። እሺ እሺ። ነገ በድጋሚ እዚህ መገናኘት እንችላለን? እንችላለን። እሺ እሺ። ሴቶች ጨርሰናል። ውይ ከአይን ያውጣችሁ፣ ከአይን ያውጣችሁ። ማንን ከማን እንደማይግራ አጋባችሁኝ እኮ። እናቲቱልኝ ወይስ ልጅቷልኝ? ልጄ ገና አልተፋታሽም እኮ። ምንድን ነው ይሄ ከባሪሽ ካቀጠሮ? ልጄ የሆነ ሰው ሊያይሽ ይችላል ውዴ። ከዛ የማይሆኑ ነገሮች ሊፈጠሩ ይችላሉ። ስሚኝ፣ ለምን ቀጠሮውን ጠዋት አታደርጉትም? ማለቴ ሰዎች የማይሆን ነገር ያስባሉ። እማዬ ማብራኝ ናት። ማን ይህንን በሌላ መንገድ የሚረዳው? ደግሞም ስለ እኔ ማንም ሰው አያገባው። ምማ በእርግጥ ይሄ ወሳኝ የሆነ ምሽት ስለሆነብን ነው። ደግሞም ይሄን ጉዳይ ማሸነፍ ከቻለ ለሁላችንም ይጠቅመናል።
አቶ ባሪሽ እንን ጉዳይ የሚይዘው ከሆነ የማናሸንፍበት ምንም ምክንያት የለም። አዎ ልጅ፣ አሁን መሄድ ትቻለሽ። እኛ ሁሉንም ሰብስበን ጨርሰናል። ጧት ከዚህ መንደር ወልቅ እንላለን። አታስቡ፣ ሂዱ። እሺ። ምን ነው ትየ ሱልጣን ከዚህ ልትወጪ ስለሆነ ዘንሽ እንዴ? ዘይነብዬ፣ ለአመታት እዚህ መንደር ውስጥ የሚወጣ ሰው ሁሉ ኔ ጋር እየመጣ ቤት ልንለቅ ነው። ካርቶን ካለሽ ስጭኝ ይሉኝ ነበር፣ ግን እኔ አሁን ካርቶኔን ይዤ ልወጣ ነው። ግን ወደፊቱ ደስ ይላል ማዬ። እኛ ሁለታችን ዘይነብ፣ እትዬ ሳኪኔ፣ ወይዘሮ ናርሚን ሁላችንም አንድ ላይ ነው የምንኖረው። የጎሳ ስደትን በለዋ። አዎ ልክ ነሽ እትዬ፣ ሁላችሁም በጣም አዝናችኋል። የኖራችሁበትን መንደር ነው ጥላችሁ የምትሄዱት። እናንተ እዚህ መንደር ውስጥ ብዙ ታሪክ አላችሁ። እኔ ብቻ ነኝ ብዙ ትውስታ የሌለኝ። ወጣ ብያየር ልቀበል እማ። እኔም ወደ መታጠቢያ ቤት ልግባ፣ እስካሁን አልደወለም አይደል? አዎ አዎ፣ ሂጂ ግቢ። ውይ ሳኪኔ፣ በድጋሜ ቀናሽ። ከአንቺ ጋር መምጣት ስላልቻለች ነው። መቼም አበቃም አይደል እትዬ ሱልጣን? ብትቀበዩ ይሻልሻል ልጄ። ከአንቺ ፍቅር የያዘውን ሰው እንኳ መቀየር አልቻልሽም። ሳኪኔን ልትቀይር ያታችም። ስለዚህ አምነሽ ተቀበይ። አይ በቃ በቃ፣ ውፍ። እስቲ አሁን ይህንን እንጉርጉሮ ተዉት። ስሚ ሰውዬው የት ነው የሚወስዳችሁ እስኪ ንገሪኝ። ውይ እኔ እንጃ አላውቅም፣ አልጠየቅኩትም። ለምን አልጠየቅሽውም? ለማወቅ እንኳ ምንም አልጓጓሽም። እንዴት ይሄ እንኳ አያጓጓሽም? አዲስ የተከፈተ ቦታ አለ፣ እዛ ቢወስድሽ ጥሩ ነው። ኒሻንታን ውስጥ ነው ዘይነብ። ምግባቸው በጣም አሪፍ ነው። የሚጠጣ ነገር የለውም እንጂ ሁሉም ነገር ድንቅ ነው። እንደምትወጁ አልጠራጠርም። እንደውም አቶ ባሪሽ እዛ የሚወስድሽ ይመስለኛል። ምኔ በፈጠረሽ፣ አሁን ችግራችን እሱ ነው። ምን ነው ወይ ውዴ፣ ምን ነክቶሻል? እስቲ ያለፈውን ነገር እርሺው። አሁን እኮ አዲስ ህይወት ልንጀምር ነው ልጄ። አዲሱ መንደራችንን፣ አዲሱ ኬክ ቤታችንን አስቡት። ኡፍ እማዬ፣ ደግሞ ተይው እንጂ ህልምሽንማ ትንሽ አርገሽ አትዩ። እሷን አትስማት እትዬ ሱልጣን። ከፈለግን ህልማችንን ትልቅና እውን ማድረግ እንችላለን። ደግሞ በራሳችን ገንዘብ ነው። አዎ መኪና መግዛት እንችላለን አይደል? እንችላለን። አዎ እንገዛለን፣ እንገዛለን። ውይ በጣም እኮ ነው የምወዳችሁ። ያዝልቅልን፣ ያዝልቅልን። አክስቴ፣ እናቴ ባንቺም ልቀና ነው። አዎ በሁሉም ነገር ትቀናለች። ደግሞ አሪፍ ጊዜ ያሳለች። እሺ ልጅ፣ እሺ በቃ ኮቴን ልልበስ። እሺ ልጅ። ማዲ ልጄ፣ እንዴት አመሸህ ልጄ? እንዴት ነህ? ደህና ነኝ እናቴ፣ አንቺም ደህና እንደሆንሽ ተስፋ አለኝ። የልጄ ቤት ሲፈርስ እያየሁ እንዴት ደህና ሆናለሁ? ዘይነብን በጣም አዝናለች። ማለቴ ሁሉም ጫና እሷ ላይ ነው። ዛሬ ቤት ማግኘት አልቻልንም ነበር። ብታይ ቤት አከራዮቹ ከእኛ ጋር ወንድ ስለሌለ አይሆንም ሲሉን ነበር። እውነት እንዴት እንደከፋኝ ብታውቅ። እና አሁን የምትከራዩት ቤት አላገኛችሁም? አዎ የዘይነብ አለቃ ስለ ረዳን አገኘን። አቶ ባሪሽ እዛ መስራቷን የሚያሳይ ደብዳቤ ላከላቸው። የቤቱ ባለቤት ማን ነው? ይኸውልህ ልጄ፣ እሱ እዚህ ሀገር የለም። ጠበቃው ነው ቤቱን የሚያከራይለት። ግን ብቻ ብታየው እኛን ገና ሲያየን ንቆን ነበር። አልወደደንም፣ ዘይነብንም አልወደዳትም። እዛ አዲስ መንደር ውስጥ ሰላም የሚኖረን አይመስለኝም። እሺ ችግር የለውም፣ አታስቢ እናቴ። ቤት ጠባቂው ሰውዬ ማን ነው? ስሙ ማን እንደሆነ ብቻ ንገሪኝ። ስማኝ ልጄ፣ አዲሱ ቤታችን የዘይነብ መስሪያ ቤት አቅራቢያ ነው። ስሙ ማን ነበረ? ዱሩሱ ዱርማሱዝ መሰለኝ፣ እንደዛ ነገር ነው ልጄ። ዘይነብ ነይ ልጄ፣ እየረፈደብን ነው። ዘይነብ ወዴት ልትሄድ ነው እናቴ? ይሄ እናቷና አርሚን ጉዳይ ነው ልጄ። ማዲ፣ ዘይነብ ማጣት የማትፈልግ ከሆነ ቶሎ አንድ ነገር አድርግ። በኋላ ብትፈልጋትም አታገኛትም። በቃ አሁን ዘይነብ ስተኝ እንዳትረበሽ፣ እኔ ልሂድ። ለማንኛውም አንቺ ምንም አታስቢ፣ ጉዳዩን እኔ እወጣዋለሁ። ሀሳብ አይግባሽ። በቃ ደህና እደር ልጄ። እማዬ፣ አቶ ባሪሽ መጥቷል፣ እንውጣ። ልጄ፣ እዚህ የማይታወቅ ሰው እንዲመጣ አደረግሽ። ደግሞ አለባበስሽ ምንድን ነው? እማዬ፣ ምንድን ነው የምትይው? ቆይ ገና ከመውጣትሽ እንደዚህ ትሆኛለሽ? እባልሽ ቤት እያለሽ የሰውዬ ቤትሽ ስላደረሰሽ ነው ትዳርሽ የተፈተነው። ምንድን ነው ልብሽን የደፈነው? ምን ነክቶብኝ ነው ልጄ? የእውነት እንደዛ ነው የምታስቢው እማዬ? ቆይ ማህዲ ቢያይሽስ? አሁንም ባልሽ እኮ ነው፣ ጸብ ነው የሚፈጠረው። ግልፍተኝነቱን ከማንም በላይ አንቺ ታውቂዋለሽ። ሳኪኔ፣ አሁንስ በዛ። በቃ ይበቃል። ትሰምኛለሽ? እኔ በቆሜ እያለሁ ማንም ልጄን ምንም ማድረግ አይችልም። እኔ እዛ ቤት ብኖር ኖሮ ይሄ ሁሉ ነገር አይፈጠርም ነበር።
አሁን ላይ ሂጂና ዘና ብለሽ ቲቪሽኒ። ዘይነብን አታስጨንቀት ነይ ልጅ። ይቅርታ አድርግልኝ። በመሐላችሁ ጣልቃ ለመግባት ብዬ አይደለም ግን ከዚህ በላይ እንዴት እንድታደርግሽ አልፈልግም። እሺ አናግራታለሁ ማይ። አቶ ባሪሽ ሰላም ዘይት። እናቴን ተዋወቀ። እንዴት አመሸ? ሰላም ናርሚን። ባሪሽ አመሰግናለሁ። ባክሽ ባሪሽ በደንብ አፍታደረግ አድርጌያለሁ። በጣም አመሰግናለሁ አቶ ባሪሽ አመሰግናለሁ። እንዴ እሺ